ቅዱሳን በጣም ከእግዚአብሔር ክብር የተነሳ እናንተ ከመሰብሰባችሁ የተነሳ ያው ትንሽ እንትሊና ክብር ለእግዚአብሔር ይሁን በዚህ በተወደደ ቀን ለመስክርነት ያበቃኝን እግዚአብሔርን በመጀመሪያ መሰግነዋለሁ እግዚአብሔር ይመስገን ከጨለማ ወደሚደነቅ ብርሃን የጠራን እግዚአብሔር ይመስገን ስሜ ሃና ጣመ ይባላል እኔ በእግዚአብሔር ዘንድ ብዙ የተደረገልኝ ሴት ነኝ ግን አሁን በፊታችሁ እንድቆም ያደረገኝ ነገር ቢኖር ባለፈው ወር አንድ ጓደኛዬ ልጠይቅ የሄድኩ ያለ ሜክሲኮን ከመገናኛ ሜክሲኮ ሜዶን ታክሲ ይዤ ተሳፍሬ ሄድኩኝ እና ልክ ሜክሲኮ መጨረሻው መወረጃ ላይ በምንወርድበት ጊዜ ረዳቱ ሲከፍት ፍለፊት ስለነበርኩኝ ቀድሜ ስወርድ ስሊፐር አይነት ነገር ጫማ ነበር ያረኩትና ምን እንደያዘው እግሬን አላቀምና ተቀረቀረብኝ ስሊፐሩና ከፍለፊት ረዳቱ ከፍቶ ወርዶ ወደዛ ጋ ሄዷል ቀጥታ ነው ወረድኩትና ስወርድ ጫማዬን ይዞብኛል ከፍለፊትም ይዘውም ደግፎም ነገር የለም በቃ ቀጥታ ወረድኩኝ ስወርድ ወደኩኝና እጄ ተሰብንተናለ ጣቴ ሁሉ ወለቀ እግሬ በእጄና እግሬ እንደዚህ በግራ በኩል በጣም ተጎዳውኝ በሰዓቱ ራሴን እንደመሳት አልኩኝ ማለት የተወሰነ ሰዓትም ቢሆን የሆነ ይታወቀኛል ልቤ ቀጥ ብሎ ምልስ ነገር ስለና በጣም ይከብድ ነበርና መነሳት አቃተኝ በቃ አልቻልኩም በቃ ስለደነገጥሽ ነው ዘይት ሰበሰቡ ሰዎች ስለደነገጥሽ ነው ተነሽ አይዞሽ ምናምን አሉ እኔ ግን ያለሁበትን አቅ ነበር ማለት በጣም ከበደኝ በቃ መነሳት አልቻልኩም የሆነ ነገር ነው በቃ የሆን ምን ልበላችሁ በጣም ከባድ ነው ሚዛው ነገር የለም ከታክሲ ቀጥታ ነው በቃ እንትን ያልኩት ሄጄ አስፋልቱ መታኝ ጉልበቴንም እግሬን ታጠፈ እግሬም ጋም እንትን እንደ ምንድነው አጥንቴ እንደመቀጥቀጥ ነገር አለ ጣቴም ወለቀና ሰውነቴም ደግሞ የራሱ ኃይል ሰላለ በመወድቅበት ሰዓት ከአስፋልቱ ጋር አንድ ላይ የራሴም የሰውነት ኃይል በከባድ ሁኔታ ስለሆነ ቀስ ብዬ አልወረድኩም በጣም ከባድ ስብራ ደረሰብኝና ጣቴም ወለቀ ከመሄድበት አልቀረውም ሄድኩኝ እንደምንም እየተሳብኩኝ እግሬን እየሳብኩኝ ሄድኩኝና ሲሄድ ሲያዩኝ የጓደኛዬ ቤተሰቦች በጣም ደነገጡ ለካ እነሱ የሚኖሩበት ህንፃ ላይ የሆኑ ወጌሻ ሴት ነበሩ ጠሯቸው አዩኝ ሴትየዋ በጣም ደነገጡ ወይኔ ልጄ የገዛ ሰውነትሽም ጎርቶሻል ሰውነትሽ ወፍራም ስለሆንሽም ከአስፓልቱ ጋር ስትወድቂ እንትን ብለውሻል የገዛ ኃይልሽ ገደለሽ ምናምን አሉኝና አይዞሽ ምናምን አሉኝ በጣም ሙቆዋ እንትን አለ ደሙ እንትን እንዳይል ብለው እግሬ ተዘፈዘፈ በሙቆዋ ምናምንና ያን እንትን መታሸት በጣም ይከብዳልና በጣም በስቃይ ታሽቼ በባንዴጅ ተቀለሉኝ እግሬንም እጄንም እጄን ታቅፌ እንትን ብዬ በቃ እና በሰዓቱ ታሹኝ ምናምንና ሴትየዋ እንትን ብለው በቃ አይዞሽ ምናምን ብለውኝ ሄዱሳቸውና ትንሽ ቆይቼ ተነስቼ ወደ ቤቴ ልሄድ ስል በቃ በፍጹም ሰውነቴ አልታዘዛለኝ እያዞረኝ እንደሳካራም ወደቅ ጀመርኩ እያዞረኝ ወድቃለሁና በሰዓቱ በጣም ከባድ ነበርና ታክሲ ተጠርቶ ኮንትራት ታክሲ ወደ ቤቴ ገባሁኝ ይሄ ሆኖ ሐሙስ ቀን ነበረ ከዛ አርብን አደርኩኝ ቅዳሜን ከዛ እሁድ ወደዚህ ቤተክርስቲያን መጣው ወደዚህ ቤተክርስቲያን ከመጣው በኋላ የእግዚአብሔር ሰው ነብይ ኤርሚያስ ለጉባኤው በጠቅላላ በዚህት የሚጸልዩበት ቀን ነበረ እድለኛ ነኝ የዛን ቀን ራሱ ለጉባኤው ሁሉ በሚጸልይበት ቀን መድረሴና ጧት መምጣት አልቻልኩም ከሰዓት ላይ ነበር የመጣሁት መጥቼ በጣም ያነከስኩ ነው የመጣሁት ባለቤቴ ደግፎኝ ምንም ነገር አልይዝም በቃ ሁሉ ነገር ተይዞልኝ እግሬን እየጎተትኩ ነው የመጣሁትና ግን እዚ ግቢ ስትረግጡ ግን የእውነት ልዩነት አለ ከዛ በኋላ
ከዛ በኋላ እንትን ልክ ከዛ ወደዚህ ከመጣ በኋላ ጥቅጥቅ ብሏል በዘይት የሚጸለይ በቀን ሰለሆነ መቀመጫ የሚባል ነገር ማሰብ ሁሉ በጣም ይከብዳል ከሰዓት መጥቶ ማለት ነው እኔ ራሴ በጣም ነው የገረመኝ ከህዝቡ መሃል ቆም ያለው በቃ በቃ ዝም ብዬ በጣም ረጅም ሰዓት ነው የቆምኩት ረጅም ሰዓት እና የተጸለየ የደረሰኝ ራሱ ወደ ማታ ነው ወደ ማምሻው ነው የተጸለየልኝ ግን በቃ ይሄን ግቢ ከረገጥኩ በኋላ በስነ ስርዓት ቆምኩኝ በቃ ተደግፌ የመጣው ሰው በስነ ስርዓት ቆም ያለው እና ቢያው ሰዓቴ ደርሶ የኔም ጊዜ ደረሰና እዛ አካባቢ ቦታ አገኘሁና ሰዎች ተጸልዩላቸው ሲነሱ እኔም ቁጭ አልኩኝ የእግዚአብሔር ሰው ነብይ ኤርሚያስ አገኙኝ ጸለዩልኝ በዘይት እና በዛው ሰዓት የጄ ስራት የግሬም ስራት ተፈታ ማመን በሚያስቸግር ሁኔታ አጥንቴም ሁሉም የግሬም የጄ ማጥንት ገጠመልኝ እና ከዛ በኋላ እንትን አላልኩም በቃ አልታሰርኩም በነጋታው ሴትየዋ ጠርታው የነበር ሰኞለታ ደግሜ አይሻለው መታሸትም ካለበት የሆነ ነገር መደረክ ካለበት አይሻለው ብለው የነበርና እንዲያዩ ፈለኩኝና ሄድኩኝ ለምን በእግዚአብሔር ፊት ቆሜ ይሄንን ምስክርነት እንደማቀርብ አቃለውና ጣላት ያለውን በሴትየው ያወራውን ሞሬ ምን ብሎ እንደሚመልሰው መስማት ስለምፈልግ ሄድኩኝ በሄድኩበት ሰዓት ሴትየዋ በጣም ነው የገረማቸው እኔ 3 ወር ትነሻልሽ አላልኩም በ3 ወርሽ ቆመሽ ትሄጃለሽ ብያላልኩም ነበር እውነት እግዚአብሔር ተአምራት ነው ያደረገልሽ አሉኝና ክብር ለኢየሱስ ይሁን ክብር ለአዳችን ይሁን በኢየሱስም እውነት ጌታ ያለው ህይወት አለው እግዚአብሔር ካለ ምንም የምናጣው ነገር የለም ይሄ ሁሉ ፈውስ ሌላው ሌላው ትንቢቱ ምንም ተጨማሪ ነው መዳናችን በራሱ በእግዚአብሔር ፊት መቆማችን በራሱ በአብ ቀኝ መገኘታችን ራሱ የእግዚአብሔር ልጆች በመሆናችን ራሱ ሁሉ ጊዜ ለእግዚአብሔር ልንመሰክር ይገባል ሁሉ ጊዜ መዳናችን ከሁሉ በላይ ነው ሁሉ ጊዜ በኢየሱስም እኔ እግዚአብሔርን አመስግኛ አልጨርስም እግዚአብሔር ይመስገን በኢየሱስ ክብር ለእግዚአብሔር ይሁን በእውነት የእግዚአብሔር ሰውን ነብይ ኤርሚያስን የሰጠን እግዚአብሔር ክብር ለኢየሱስ ይሁን የእውነት እግዚአብሔርን አመሰግናለሁ እኔ በዚህ ስፍራ ብዙ የተደረገልኝ ሴት ነኝ የእውነት እንመላቹ ይሄ የግሬ ምናምን በጣም ቀላል ነው ምናልባት ማንም ወገሻ ሴትዮዋ በዛ ያን ያህል ፍጥረት ላልድንች ሊሆናል እንጂ እሳቸው እንዳሉት በሶስት ወርም እያነከስኩ ሊሻለኝ ይችላል ልጅ ግን ከእግዚአብሔር ውጭ ማንም ሊሰጥ አይችልም እኔ እዚህ ስፍራ መጥቼ ነብይ ኤርሚያስ ጸልዮልኝ ነው ይሄን ብላቴን ያገኘሁት እኔ ከዚህ በፊት ጽንስ ያዘ ስል ፌል ሲያረግብኝ ማለት አይታወቀኝም እንዴት ሁሉ ፌል እንደሚያረግ በቃ እንዴት እንደሚሰነካከል ሁሉ እኔ አላረግዝም እንዴ እኔ እግዚአብሔር ልጅ አይደለሁም እንዴ መብቴ እኮ ነው ምናምን ይያልኩኝ የእምነት ጸሎት ጸልያለሁና ግን ምንም በቃ አይሆንልኝም እና ነብይ ኤርሚያስ የእግዚአብሔር ሰው ነብይ ኤርሚያስ ማክሰኞ ያን ጊዜ 2007 ላይ ነው ሁሉ ጊዜ ማክሰኞ ያስተምሩናል ይጸልዩልናል በትንቢት በመገለጥም ያወጡ ለህዝብ በሚጸልዩበት ሰዓት አንድ ሴት አለሽ እንደዚህ ፌ ግን እንዴት እንደሚሆን ሁሉ አጣቂም ማለት ድንገት ነው ሽንት ቤት ስትሄጂ ደም የምታዩ እንጂ እንዴት እንደሚጨናገፍብሽ ነገሩ አላወቅሽም አልገባሽምና ልጅ ግን ትፈልጊያለሽ ውጪና ልጸልይልሽ ሲሉ ሌላ ሰው ጠብቃለሁ
ችግሩ ያለብኝ ግን ሰላልገባኝ በቃ ሌላ ሰው ተጠብቃለውና በሰዓቱ እሳቸው ተጣሩ አልወጣሁም እንትና አለ ሰዓት ያለፈ ተባለ ግን እኔ መባ በሚሰጥበት ሰዓት መመለስ ወደ ኋላ አልፈለኩም ድጋሚ እንዲያመልጠኝ አልፈለኩም የእግዚአብሔር እድልና ፍላፊት ስተንበረከኩኝ ስንበረከክ ምንድነው ጥያቄሽ ነይ ወደዚህ ነይ የኔ መቤት አሉኝ ጌታ ኢየሱስ አብዝቶ ይባርካቸው የእውነት እና እንደዚህ ነው ቀድም እድሌን አሳለፍኩና የእግዚአብሔር ሰው በጣም ይቅርታ እና ድጋሚ ይታይልኝ አልኩኝ ይግባኝ ጠየቅኩኝ ማለት ነው እና ከመዝገብ ድጋሚ ወጣና ነገሩ ታየልኝ በእግዚአብሔር ሰው ፊት ታየልኝ እግዚአብሔር የተመሰገነ ይሁን ጸለዩልኝ ለካ የተደረገ ነገር ነበር የክፉ አሰራር ነበር የጠላት ያዘጋጀው እንትን ነበርና ሁሉ ጊዜ አንቺ አታቂውም ሽንት ቤት ስቴጅ ነው የምታቂውና በውስጥሽ እንትን ማለት በዛ ሰዓት እባብ ነው እንትን የሚልብሽ እንዲ ጀናገፍ የሚያረጋው ከዚህ በኋላ ግን አሉኝ ይህ ነገር አይከሰትም ትዳርሽ ሰላም ነው ልጆሽ ተወልጃለሽ እና በሚቀጥለው አመት አሉኝ እሳቸው ይህን በሚሉኝ ጊዜ 2007 ጥቅምት ወር በ18 ነው ትዝ ይለኛል ማክሰኞ ቀን ነው ያለውና በሚቀጥለው አመት ወንድ ልጅ ተወልጃለሽ አሉኝና እግዚአብሔር መስገን እሺ ብዬ ተቀብዬ ሄድኩኝ ከዛ በኋላ እሳቸው ከተናገሩኝ በኋላ ያው ከሶስት ወር በኋላ ምናምን ይመስለኛል ጸነስኩኝ እሳቸው እንዳሉት በጥቅምት ወር በተናገሩኝ 2008 ላይ ጥቅምት ወር በ16 ይሄን የመሰለ ቆንጆ ብላቴና አገኘው አለውና እኛ ብዙ ጊዜ በእግዚአብሔር ሰው ነብይ ኤርሚያስ ብዙ ነገር ተጠቅመናል እግዚአብሔር ይባርካቸው ዘመናቸው ይባረክ ትዳራቸው ይባረክ ትውልዳቸው ይባረክ በኢየሱስ ክብር ለእግዚአብሔር ይሁን እውነት ነው ለእግዚአብሔር የሚሳነው ነገር የለም እና እዚህ የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እኛ ቤታችን ነው ማለት ይችላል ምንም ቢሆን እና ገና ጉራራ የቤተክርስቲያን ጉራራ በተመሰረተበት ጊዜ ነበር ምን መጣው እዚህ ቤተክርስቲያን እንዳጋጣሚ ሰፈራችንም እዛው ስለነበረ በፊት እንመላለስ ነበርና በእግዚአብሔር ቃል በትንቢትና በእግዚአብሔር ጸጋ ነው ያደግን ያለ ነው እየተጠቀመን ያለ ነው በዚህ ቤተክርስቲያንና ለመጀመሪያ ጊዜ ትንቢት የሚባለው ነገር ያየሁት እዚህ ቤተክርስቲያን ነው እኔም የዛኔ በጌታ አዲስ ነበርኩኝ እና በዛ ነገር እስካሁንም ያደኩና የቀጠልኩ ነው ያለሁትና ምንድነው የሆነልኝ አንድ ጊዜ ያሞጠጠር ታመመ የነበረና ያሞጠጠር ተብሎ ነበር ቀድም እግዚአብሔር ሰው ሲጸልዩ እንደነበረው የሆነ ምልክት በሚመስል ነገር ነበር አኪም ቤት ሄድኩትና ያሞጠጠር ነው ከሁለት ወር በኋላ ኦፕሬሽን ተሆናለ ብለው የወረፋ ያልጋ ወረፋ ካርድ ተሰጠኝ እና እንደውም ባለቤቴ ነች እንዴ እዛ ሄድና ይጸልይልክ አለችኝ መጣው የእግዚአብሔር ሰው ይገርመኛል እስካሁን ድረስ እንደውም የተመረመርከው አሉኝ ሶስት ፊደል ያለው አኪም ቤት ነው አሉኝ እውነት ነበር እና ስሙን ጠርተው የሃሞጠጠር ሂድ ብለው ጸለዩልኝ ይሄው እስካሁን ድረስ የፈለኩትን እበላለሁ የፈለኩትን እጠጣለሁ እንደፈለኩ እንቀሳቀሳለሁ ምንም የለም ክብር ለእግዚአብሔር ይሁን ክብር ለነገስታት ይሁን ንጉስ ይሁን እንዲሁ በቅርቡ ደግሞ እንደ አጋጣሚ እግዚአብሔር ሰውን የማግኘት እድል ገጥሞኝ ነበርና እየጸለዩ ነበር ለሰዎች እኔ ጋር ደረሱና ምን እንዲሆንልህ ትፈልጋለህ አሉኝ እኔ የእግዚአብሔር ሰው ከዚህ በፊት በሃሙ ጠጠር ተፈውሻለሁ ልጅ አግኝቻለሁ አሁን ያሞጠጠር በሚጸልዩልኝ ሰዓት ማለት ነው ለስራ ብሬክ ስሩ ጸልዩልኝ ስላቸው ይሄን ስትመሰክር እጸልይላለሁ ብለው ይነበርና ያኔ በመመሰክር ሰዓት ለነገናኛል ቻልንም ነበር
እና ይሄንን አስተዋወስኳቸው ይሄው ቀኑ አሁን ነው ማለት ነው አሉና በዘይት ማለት ነው እንደውም በኪስ ያስከው ስልክ ጥቁር ስልክ ነው አሉኝ አዎ ጥቁር ስልክ ነው አልኳቸውና ጥቁር ስልክ ይዤ ነበር እንደውም ዛሬ ለመስክርነትም ይዤው ነበር አዎ እና ጥቁር ስልክ ነው ይሄ ስልክ ከዚህ በኋላ ከ15 ቀን በኋላ ቢዚ ይሆናል ጊዜ ነው የምታጣው አሉኝ ክብር ለእግዚአብሔር ይሁን እና እግዚአብሔር መልካም ነው የተናገረውን ሁሉ ያደርጋል ሰው አይደለም ያወራኝ የእግዚአብሔር መንፈስ ነበር ያወራኝ ማለት ነው ምክንያቱም ሌላ ስልክ እስክጨምር ድረስ ማለት ነው ሌላ ስልክ እስክጨምር ድረስ አሁን በጣም ቢዚ ነኝ ክብር ለእግዚአብሔር ይሁን ሌላ ስልክ እስኪያስፈልገኝ ድረስ ሌላ ሰው እስኪያስፈልገኝ ድረስ እኔ ከዛ በኋላ መጥቼ አስራት የከፈልኩት ማለት ነው የዛኔ በወር አገኘው ያልነበረውን ማለት ነው አስራት ከፈልኩኝ ክብር ለእግዚአብሔር ይሁን ክብር ለነገስታት ንጉስ ይሁን አሁንም እንደዛው ነው አሁንም እንደቀጠለ ነው ቢዚ ነኝ በቃ ጊዜ የለኝም ስልክ ማወራበት ኢቭን ኢፍ ማለት ነው ከቤተሰቤ ጋር እንኳን እምጫወትበት ጊዜ የለኝም ክብር ለእግዚአብሔር ይሁን እኔ ያረጋለኝ እግዚአብሔር ነው ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር አንጡ በዚህ አጋጣሚ የእግዚአብሔር ሰው ነብይ ኤርሚያስን እግዚአብሔር ይባርካቸው ማለት ፈልጋለሁ ክብር ለእግዚአብሔር ይሁን እግዚአብሔር ጉልበታቸውን ይጨምርላቸው ጉልበታቸውን ያጽናላቸው ነገራቸው ዘመናቸው ሁሉ የተባረከ ይሁን እሳቸውና የዚህ ቤተክርስቲያን አገልጋዮች እንዲሁም በህይወታችን በዙሪያችን ያሉትን አገልጋዮች በዚህ አጋጣሚ እግዚአብሔር ይባርካችሁ ማለት ፈልጋለሁ ስሜ ሃና ጣመ ይባላል የመጣሁት ከአዲስ አበባ ነው በስፍራ ስመጣ እንትን ወድቄ ከታክሲ ላይ ሶርድ ወድቄ ታመሜ ነበር የመጣሁትና እጄ ላይና እግሬ ላይ ጉዳት ደርሶ ነበር የመጣሁት ስመጣ እጄም በታሽጎ ነበር እግሬም እንደዛው እና በመጣሁበት ሰዓት ነብይ ኤርሚያስ ለጉባኤው በጠቅላላ በዘይት የሚጸልዩበት ቀን ነበር እና በዛ ጊዜ ጸለዩልኝ ለዛኑ ቀን ከታሸገበት ፋሻ ማለት ከታሰረበት ባንዴጅ ተፈታ እጄ በጣም ነበር አወዳደቄ በጣም ክፉ ነበርና እጄ ጣቴ ሁሉ ወልቆ ነበር እግሬም አጉል ሆኖ ነበርና ስመጣ በጣም ያነከስኩ ነበር የመጣሁት ያረፍኩኝ ሰው ተደግፎኝ ነበር የመጣሁት አመጣጤ ላይ ከዛ በኋላ ግን እዚህ መጥቶ መጥቼ በዘይት ከተጸለየልኝ በኋላ ባንዴጁን እዛው ነው የፈታሁት እግሬንም እጄንም እዚው ነው የፈታሁት ከዛ በኋላ በነጋታው ሰኞ ከሴትዮዋ ጋር ቀጠሮ ነበርኝ አሽ ለጊዜው አሽተውኝ እጄን ካሸጉልኝ ሴትዮዋ ጋር ቀጠሮ ነበረኝ ሲሄድ ሴትዮዋ እጄንም እግሬንም ሲመለከቱት በጣም ነው የደነገጡትና በጣም ነው የደነጋቸው እኔ በሶስት ወርሽ የምትነሻል መሰለኝም ለምን ሰውነትሽ ክብደት አለው እና ከሰውነትሽ ክብደት አንጻር አስፋልቱም ከመታሽ እንትን ምንም ነገር አላስኩምና ቀጥታ ነው አስፋልቱ ያገኘኝና በጣም መጥፋ ወዳደቅ ነው ወደኩት በጊዜውም በሰዓቱም ሶድቅም ራሴን እስከመሳደርሽ የነበርና በሶስት ወርሽ እንኳን ተነስተሽ ቆመሽ ተይዣልሽ ብያላልኩም ነበር በጣም የሚደንቅ ነው እና እነሱ እግዚአብሔር ምህረት አርጎልሻል ምናምን አሉኝና በጣም በሚደንቅ ሁኔታ እግዚአብሔር መልካም አድርጎልኛል እና ይሄ ነው የሆነልኝ ይሄን ላደረገልኝ እግዚአብሔር ለእግዚአብሔር ምንም ልንሰጠው አንችልም እናደርገው ነገር ምስጋና ነው እግዚአብሔርን በጣም አመሰግነዋለሁ ጌታ ኢየሱስ ይባረክ ከጨለማ ወደሚደነቀው ብርሃን ጠርቶ እለት በለት ደግሞ በመናደርገው እንቅስቃሴ በሚያጋጥመን ሁኔታዎች አንዳንድ ነገሮች እግዚአብሔር እየፈወሰ በጤንነት እንድንኖር ያደረገንን
ጸላት ምንም በእኛ ላይ ቢያቀድም ግን እግዚአብሔር ከዛ ሁሉ ጥያቄ የዛን ሁሉ ጥያቄ የመለሰ የጸላትን አሰራር ከኛ ላይ ያነሳ በድል የሚያራምደን ጌታ ንባርከዋለሁ ክብር ምስጋና ለሱ ይሁን ስለ እግዚአብሔር ሰው ስለ ነብይ ኤርሚያስ ጌታን አብዝቼ ይባርከዋለሁ ጌታ ይባረክ በእውነት እግዚአብሔር በዚህ ዘመን ካስነሳቸው ነቢያቶች እኛ እንድንጠቀምባቸው ከሰጠን የእግዚአብሔር ሰዎች አንዱ ነው በእውነት ደከመኝ ሰለቸኝ ሳይል ማገልገሉ ሁልጊዜ ይገርመኛል ይደንቀኛል እውነት ጸጋው ካልበዛለት በስተቀር ይሄ በሰው ልጅ ኖርማሊ የሚቻል ነገር አይደለምና እግዚአብሔርን ሁልጊዜ አመሰግናለሁ ደሞ እሱ የእግዚአብሔር ልጅ ስለሆነ ብቻ ሳይሆን ትጋትም ስላለው ነው እውነት ለዚህ አገልግሎት በታማኝነት ስላገለገለ እግዚአብሔርን በታማኝነት ያለሰሰ ጸጋውን ሰጥቷል እና እግዚአብሔር ይመስገን ስለሱም እግዚአብሔርን ባርከዋለሁ